የቻናል ቤተሰቦች ሀብቶች ነኝ ከሀብቶች ቴክ። ዛሬም እንደተለመደው በሌላ የሲ ፕላስ ፕላስ ቪዲዮ ተመልሼ መጥቻለሁ። ዛሬ የምናየው ስትሪንግ የሚል ሀሳብ ይሆናል። ዋትስ ስትሪንግ ኢን ሲ ፕላስ ፕላስ? አን አሬ ኦፍ ካራክተርስ ነው። ስትሪንግ ማለት የካራክተሮች አሬ እንደማለት ነው፣ ወይም which means ስም ሊሆን ይችላል። ኮሌክሽን ኦፍ ካራክተርስ ባጭሩ ማለት ነው። ብዙ ካራክተሮችን የያዘ ነገር ስትሪንግ ብለን ልንጠራው እንችላለን ማለት ነው። ሲ ፕላስ ፕላስ ስትሪንግ ኢዝ አን አሬ ኦፍ ካራክተርስ። ካርስ የሚለው ካራክተርስ ነው። ኤንዲንግ ዊዝ ኤ ነል ካራክተር፣ የሚያበቃው ነል ካራክተር ወይም በባዶ ካራክተር ዜሮ ካራክተር በሚባል የሚያበቃ ነው ማለት ነው። you can declare and initialize a string just as you would any other array. እንደሌላው አሬ ማድረግ እንችላለን። this one is null character ይባላል, which many C++ functions recognize as a terminator of a string. ስትሪንጉ እንዳለቀ የሚያሳየን ፓርት ነው ማለት ነው። ምሳሌ ብናይ ካር ግሪቲንግ ይላል። እስከዚህ ድረስ እናውቀዋለን። ካር ግሪቲንግ እና አሬ ተከፍቶለታል። ይሄው ግሪቲንግ የሚባል አሬ አለ። ስለዚህ ኤሌመንቶቹ እነዚህ ናቸው። እያንዳንዱ አንዳንድ ካራክተር ብቻ ነው የሚይዘው። ስለዚህ ኮሌክሽን ኦፍ ካራክተር ያልነው በዚህ መንገድ ነው ማለት ነው። ሶ ግሪቲንግን ሲአውት እናድርግ ብንል ምንድነው የሚሆነው ማለት ነው? አውትፑት ሄሎ ወርልድ ይሆናል ማለት ነው። ግሪቲንግ ቴንን እናውጣ ብንል ደግሞ 0 1 2 3 4 5 no 5 6 7 8 9 10 በዚህ መንገድ እያንዳንዱን ኤሌመንት በዚህ መንገድ ማግኘት እንችላለን ማለት ነው። ኦኬ ኒው ነው string ሰሚኮሎን እዚህ ጋር ያስፈልገናል። ሄሎ ወርልድ የሚል ነገር ያወጣል። ከዛ ዲን ደግሞ ያወጣታል። እዚህ ጋር ያው ኢንደር ስላላደረግን ነው። ያው በዚህ መንገድ the first one is hello world እዚህ ጋር ያወጣል። ዲን ደግሞ ሁለተኛው ቦታ ላይ እዚህ ጋር አስረኛዋ ኢንዴክስ ዲ መሆኗን ያመለክትልናል ማለት ነው። ስለዚህ በዚህ መንገድ ስትሪንጎችን ክሬት ማድረግ እና አክሰስ ማድረግ እንችላለን። ወሪፍ እስኪ ከዚህ ጋር ኤልን እናድርግና ይህን እናጥፋው። ምናልባት በዚህ ወይ ደግሞ ምን አይነት ነገር ዲስፕሌይ ይደረጋል የሚለው ነገር እንደ አንድ ካራክተር ነው የሚያየው። አስረኛ ካራክተር የለም ብሎ ያወጣልናል ማለት ነው። ምንም አይነት አስረኛ ኢንዴክስ የሆነ ኢንዴክስ 10 ላይ ዜሮ ነው ወይም ነል ቫልዩ ነው፣ ባዶ ነው ማለት ነው። የመጨረሻው ነል ስለሚሆን በዛ መንገድ ይገልጽልናል ማለት ነው። ኤልን እንደ አንድ ካራክተር ኤል ብቻ ብሎ ነው የሚይዛት። እስኪ ኤልኤፍ እናደርገው ምን ይፈጠራል እንደዚህ ብናደርገው? ኤፍን ያወጣል። ኤል ነበረች፣ ከዛ ኤፍን ሪፕሌስ ያደርጋታል ማለት ነው። ስለዚህ በዚህ መንገድ የሚሰራ የፕሮግራም አይነት ነው ስትሪንግ ማለት። ስለዚህ ካራክተር ስለሆነ እያንዳንዱ ካራክተር የራሱን የሆነ ዲክላሬሽን ያስፈልገዋል። እያንዳንዱ ካራክተር የራሱ የሆነ ዲክላሬሽን ያስፈልገዋል ማለት ነው። እስኪ ስትሪንግ እንበልና ግሪት is equals to hello world ይሄ ቫልዩ ነው ለማን ግሪት ለሚባለው የተሰጠው። ስለዚህ እስኪ ይሄንን ኮፒ ላድርገውና enter greet እስኪ ይሄኛውን ደግሞ እንሞክረው። ስትሪንግ ጋስ ይሰራል ወይ የሚለውን ነገር ኦኬ ተመሳሳይ ነው የሚያወጣልን እንደምታዩት። ስለዚህ ምንድን ማድረግ እንችላለን? ስትሪንግ ብለን እዚህ ጋር ኮሌክሽን ኦፍ ካራክተር አለ hello world or something else የሚል
እዚህ ጋር ደግሞ string በሚል ደግሞ አንድ ወርድ አለ። ይሄ ወርድ ይሄን በሙሉ ምን አድርጎ ይዞልናል? ኮሌክት አድርጎ ይዞልናል ማለት ነው። ይሄ በካራክተር ዌይ ነው። ይሄኛው ደግሞ በስትሪንግ ዌይ ነው። ስለዚህ ስትሪንግ የምንለው ይሄ ነው ማለት ነው። ስሞችን ለመጻፍ፣ አድሬሶችን ለመጻፍ፣ እንደዚህ የተለያዩ ዲስክሪፕሽኖችን ለመጻፍ ኮሌክሽን ኦፍ ካራክተር የሚያስፈልገን ከሆነ ስትሪንግ በሚል ቫሪያብል ክሬት አድርገን አሬ ሳንጠቀም ኦር ኢንዴክስ ሳንጠቀም ግን በኢንዴክስ አክሰስ ማድረግ እንድንችል የሚያደርገን ምን ይባላል? ስትሪንግ ይባላል ማለት ነው። let's continue. C++ enables you as use a shorthand form of the previous example. ይሄ ኮሌክሽን ኦፍ ካራክተር የነበረውን በስትሪንግ እንዴት እንደምንጠቀም የሚያሳይ ነው። instead of single quote, commas and surrounded by braces, you have a double quoted string. no commas, no braces. double quote ይኖረናል። እዚህ ጋር እንደምታዩት ይሄ double quote ነው። no comma የለም and ደግሞ there is no brace የለም። እነዚህ ኮማዎች የሉም። እያንዳንዱ ጋር ያሉት ኮማዎች የሉም። ይሄ ብሬስ የለም። ይሄ የአሬ ምልክት የለም ማለት ነው። ባይ ዲፎልት ግን እዚህ ጋር ኢንዴክስ ነምበር ይይዛል። ስትሪንግ ሲሆን ኢንዴክስ ነምበር ይይዛል የሚለውን መያዝ ያስፈልጋል ማለት ነው። እነዚህ ያው የሲንታክሱ ፓርቶች ናቸው። you don't need to add a null character because the compiler adds it for you። ልክ ስቴትመንቱ እንዳለቀ ኮምፓይለሩ በራሱ አድ ያደርጋል ማለት ነው። ነል ካራክተርን ጨምረን እስኪ ቼክ እናድርገው። ኦኬ ስለዚህ ምን ላድርገው? ይሄ 15 ይሁን፣ ይሄኛው 15 ይሁን። እስኪ ምን ይፈጠራል የሚለውን ቼክ እናድርግ። ምንድነው የሚለው? ሄሎ ወርልድ 0 ሶሪ ሄሎ ወርልድ ሁለቱም ምንም አይነት ነገር አያመጡልንም። ምክንያቱም ለምንድን ነው? እዚህ ጋር ኢንድ አለ፣ እዚህ ጋር አልቋል። የሚያልቀው ስንት ጋር ነው? 10 ጋር ነው። የመጨረሻው ኢንዴክስ 10 ነው። እኛ 15 ነው የጠየቅነው። ስለዚህ ምንም አይነት አውትፑት አይኖረውም ማለት ነው። በዚህኛው መንገድ ስንሄድ ግን ሁለቱም ተመሳሳይ የሆነ ሪዛልት ይኖራቸዋል which means D ማለት ነው። ስለዚህ ይሄ ነው ኤግዛምፕል ነው የሚለው ኦልሬዲ አይተነዋል። ካር ግሪቲንግ ሄሎ ወርልድ እዚህ ጋር ካር ብሎ አስተዋውቆታል። ሲአውት ግሪቲንግ ኤን ስላሽ ኤን ማለት ዋሪኮሊት አዲስ መስመር እንዲሆን የሚያደርግበት ነው። በዚህ መንገድ ምንድነው የሚያወጣው? ሄሎ ወርልድ የሚለውን አውትፑት ያወጣል። ምክንያቱም እንደ ስትሪንግ ስለሚያየው ማለት ነው። ሲአውት ግሪቲንግ 0 ነው ያወጣል። ከዛ በኋላ አይ ፕላስ ፕላስ ያደርጋል። ግሪቲንግ 1 ግሪቲንግ 2 ግሪቲንግ 3 እያለ እያንዳንዱ ካራክተር እየለያየ ያወጣዋል ማለት ነው። let's check it together. okay እሺ ኮፒ ላድርገው እና ይሄንን ቢ ልበለው፣ ከዛ ካር ልበለው፣ ካር ግሪትስ ልበለው። ያው ስማቸው ተመሳሳይ እንዳይሆን ግሪትስ ልበለው እና ኦኬ ግሪትስን ያወጣልን ብለናል። ስለዚህ እዚህ ጋር ይችን መጠቀም ይኖርብናል። ፕላስ ደግሞ for I which is equals to 0 I less than 15 ነው ያለው። ምክንያቱም ያው ምን ያክል ካራክተር እንዳለ አናውቅም በእርግጥ። ኦኬ 150 ነው ያለው። እስኪ I ፕላስ ፕላስ ምክንያቱም ይሄን ፕሮግራም ስንሰራ መቁጠር ሊኖርብን ነው ማለት ነው። ስለዚህ ያ እንዳይፈጠር ነው። let's check it. cout greets of I ከዛ ለመለየት ስፔስ እንጨምርበት፣ ያው እያንዳንዱን ማውጣቱን ለማወቅ ማለት ነው። ኦኬ ካር
ሰሞኑን ቻት አብዝቻለሁ ለዛ ነው። ኦኬ ፎር ኢንት እዚህ ጋር ትገባለች። ሶሪ ኦኬ ይኸው በታትኖ አውጥቶታል። በታትኖ ካወጣ በኋላ ምንድነው ያደረገው? እነዚህ የተረፉት ካራክተሮች ናቸው። which means 10 ከሆነ ያወጣው ከ10 በላይ ያሉት እስከ 150 ድረስ ያሉት what do you call it there is no character in the string greet so it lesson but by default የራሱ ነገር አሳይን ያደርጋል ማለት ነው። so what's next is okay, let's add ender on this line. Ender ኦኬ ተመሳሳይ ነው። ስለዚህ ይህንን ምን እናድርገው? ኦኬ እስኪ 15 እናድርግና ምን ያክል እንደሚጨምር ኦልሞስት 10 ከሆነ የሆነ እንትን ይጨምራል። 1 2 3 4 5 6 7 8 9 10 11 ነው ያደረገው which means 14 3 ይቀረዋል ማለት ነው። 3 ይቀረዋል። ኦኬ እስኪ 20 እናድርገው እና ምን እንደሚፈጠር let's see it together። አያችሁት? እዚህ ጋር አወጣና እነዚህ ነገሮች አንዲፋይንድ የሆኑ ነገሮች ናቸው። በነገራችን ላይ እቺን ካራክተር ነች። እነዚህ በሙሉ ካራክተር ናቸው። የግድ ምልክት መምጣቱ አይደለም ዋናው ነገር። ስለዚህ እንደዚህ አይነት ነገር ቢያጋጥማችሁ ምንም የሚያሳስብ ነገር የለውም ለማለት እንወዳለን። sounds perfect 1 2 3 4 5 6 ስፔስ ማለት ነው 7 8 9 10 11 which means ከ0 እስከ 11 ማለት 12 ማለት ነው። just አንድ ካራክተር ግን ይጨምራል በራሱ ካለቀ በኋላ ብታዩት አንድ ካራክተር ይኖረዋል። ኦኬ ፕሮሰኒክ ስለሚል anyways በዚህ መንገድ ይሰራል የሚለውን ማሰብ ያስፈልጋል። ኔክስት ስትሪንግ ማኒፑሌሽን የሚል ኮንሰፕት አለ። እሱን የምናይ ነው የሚሆነው። ለቻናል አዲስ የሆናችሁ ሰብስክራይብ አድርጉ፣ ነባር የሆናችሁ ላይክ፣ ሼር፣ ኮሜንት አስቀምጡልኝ። ባይ ባይ።